ዱቄት cacao powder baking soda ጨው buttermilk ዘይት ነጭ vinegar እንቁላል ቅቤ ቫኒላ ፉድ ከለሪንግ የፉድ ቀለም በባዶ ቦል ውስጥ ወይንም ሳህን ውስጥ ስኳሩን እንጨምራለን። ስኳሩን ከጨመርን በኋላ ቅቤን እናመጣና ቅቤን እንጨምራለን። አሁን ቅቤያችንን ከጨመርን በኋላ ቅቤያችንን መለወስ ነው። አሁን ቅቤውን በማሽኑ ከማለታችን በፊት በእጃችን ትንሽ ካልለወስ ነው በኋላ በማሽን ብጥስጥስ አይመችም። በማሽን ለመምታት ትንሽ ፍርከስከስ ማድረግ ያስፈልጋል። እንደምታዩት እንደዚህም እንኳን በደንብ አያያዝም፣ ግን አንዴ ከተያያዘ በቃ ሰላም ነው፣ በደንብ ይሄዳል። አሁን እየሄደልኝ ነው። አሁን ቀስ እያልኩ እንቁላል መጨመር ጀምራለሁ። አንዱን ጨምራለሁ። ሁለቱን አንድ ላይ አይደለም፣ አንድ በአንድ ቀስ እያልን ነው ጨምረው። አሁን ጨመርኩ አንዱን። አሁን አንዱን ደግሞ ጨምራለሁ። አሁን አያችሁ፣ አሁን አንዱን ጨመርኩት። አሁን ቀስ እያልን አሁን ይሄን በዚህ በማሽኗ ቢት እናደርገዋለን ማለት ነው። አሁን እንደዚህ እየመታ ነው እያለ አሁን ቀስ ያለ ሶፍት እየሆነ ይመጣል። አሁን ሶፍት እየሆነ ሲመጣ ያን በተር ሚልክ ማለት በተር ሚልክ ካላገኛችሁ ወተት ላይ አንድ ሻይ ማንኪያ ቪኒገር ቢጨመር በተር ሚልክ ይሆናል ራሱ እና ምንም ችግር የለም። በተር ሚልክ ባታገኙም በአንድ ሾርባ ማንኪያ ወተቱ ላይ ከተጨመረ በተር ሚልክ ይሆናል። ኢትዮጵያ ላላችሁ የፓስቸራይዝ ለሆነ ሚልክ ላይ ነው የምትጨምሩት። እና ዘይታችንን እንጨምራለን። አሁን እየቀጠነ ነው፣ እየመታ ነው። አሁን ቪኒገሩ ሲገባ የተበጣጠሰ ይመስላል፣ ግን አይደለም፣ አልተበጣጠሰም። አሁን ያ የቪኒገሩ ፍሌቨር ያስፈልጋል መጨረሻ ላይ በተር ሚልኩ። አሁን ኮካዋችንን ጨምረን ከጨመርን በኋላ አሁን ትንሽ ቆይተን ደግሞ ቪኒገራችንን እንጨምራለን። አሁን ከቪኒገራችን በኋላ ደግሞ ቫኒላችንን እንጨምራለን። ከቫኒላችን በኋላ ደግሞ ቀለማችንን መጨመር እንጀምራለን። ቀለማችንን ስንጨምር እያየን ነው የምንጨምረው። የኔ ቀለሙ ትንሽ ቀጠን ስለሚል ብዙም ሊያሰማልኝ አልቻለም፣ ግን አሁን መጨረሻ ላይ ግን መጣልኝ። ይሄው እንደምታዩት ቀይ ሆነ። ይሄንን ከለር ነው የምንፈልገው። አሁን ወደ ኩክ የምናደርግበት ፓን ላይ እንገለብጣለን። አሁን ይኸውና ሜክ ሹር ለሁለት መከፈል አለበት። ሁለቴ ነው ኩክ የምናደርገው። ግማሹን አንዴ ኩክ እናደርጋለን፣ ግማሹን የሚቀጥለን እናደርጋለን። የሚቀጥለውን እኔ ሌላ ፓን ስለሌለኝ በዚሁ ፓን ነው ከወጣ በኋላ እንደገና አውጥቼ ኩክ ያደረኩት። ስለዚህ አሁን ያኛውን እንጠብቃለን። አሁን ወደ ኩክ ፓናችን አድርገን ወደ ኦቨን እንወስደዋለን። ኦቨን ውስጥ ወስደን በ350 ለ15 ደቂቃ ኩክ እናደርገዋለን። እያየን እናንተ እንላለን። አሁን ወደ ኦቨኑ እንወስደዋለን። አሁን ኦቨን ውስጥ ወስደን ያው በዚህ ኩክ እናደርጋለን። እንደዚህ አሁን በስሎ ሲወጣ ያው እንደዚህ ቼክ እናደርጋለን። ትንሽ ሰዓት ካነሰው 5 ደቂቃ ምንም መጨመር አለብን። አሁን ደግሞ ለቶፒንግ ክሪም ቺዝ፣ ሹገር ፓውደር፣ ክሬም፣ ቫኒላ እና አሁን ቦል ውስጥ እንገለብጠዋለን ቺዙን። ከዛ በኋላ ስኳራችን ፓውደር ሹገሩን እናስቀምጥና አሁን መምታት እንጀምራለን። አሁን ቀስ ብለን በቀላል ስፒድ ነው የምንሄደው፣ አቧራ ቡትን የሚለው እና ቀስ እያልን እንደዚህ እንመታዋለን ስሙዝ እስከሚሆን ድረስ። ስሙዝ ከሆነ በኋላ ቫኒላችንን እንጨምራለን። ቫኒላችንን ከጨመርን በኋላ አሁን እንደዚህ ስሙዝ መሆን አለበት። አሁንም ይሄ ቀስ እያልን ስሙዝ እናደርገዋለን። አሁን እንደዚህ አድርገን ስሙዝ ካደረግነው በኋላ እስኪመጣ ድረስ አሁን ስሙዝ ካደረግ በኋላ ወደ ጎን እናደርገዋለን።
ከዚህ ቀጥሎ አሁን ደግሞ የሄቪ ክሬማችንን እንጨምራለን። ክሬማችንን ከጨመርን በኋላ አሁን እሱን መምታት እንጀምራለን እንዲወፍር ማለት ክሬም ዊፕድ ክሬም እንዲሆን። አሁን ያው እንዲህ ስንመታው በማሽን ወዲያው ነው ትንሽ ብዙ የማይቆይም ወዲያው እንደዚህ ክሬም ይሆናል። ትልቅ ክሬም በቃ ሃርድ ይሆናል። አሁን እንደዚህ ከመጣው ልክ እንደዚህ ቲክ ይሆናል። አሁን እሱን ቀስ እያን የመጀመሪያ የክሬም ቺዝ ውስጥ እንትን ያለው ፎልድ እናደርጋለን። መበጥበጥ ሳይሆን ፎልድ እያመጣን ፎልድ ነው የምናደርገው። ከዛ እያመጣን ፎልድ ነው እንጂ አንበጠበጠው። ከበጠበጥ ነው ሊኩዊድ ውሃ ነው የሚሆነው። እና እንዲህ እያመጣን ቀስ እያን ፎልድ ነው የምናደርገው። ፎልድ እጥፍ ነው የምናደርገው። ላው ላይ ጥቅልል እንዲል እጥፍ ልክ እንደዚህ ተጠንቀን ሆነ። አለዚያ ይሰበርና በቃ አይሆንም፣ እንትን አይሆንም። እንደ ፍላፊ እንዲሆን ነው የሚያስፈልገው። እና ልክ እንደዚህ ሲመጣ እጥፍ ነው የምናደርገው ላው ላይ እንጂ እንትን አንልም። አሁን የጋገርነውን ዳቦ ስፕሊት እናደርጋለን። ስፕሊት አድርገን ልክ እንደዚህ አናቱን እና ከዛ በኋላ ምን እንደምሰራ አሳያችኋለሁ። ዝም ብላችሁ ተከታተሉኝ። ይኸው አናቱን ከፍተትኩት። የዚህኛውን አናቱን ከፍተውና አሁን ሁለቱን ነው አሴምብል የማደርገው። አሁን ይሄንን ልክ እንደዚህ ቆርጬ ካናቱ ላይ አወርደዋለሁ። እና ይሄንን ለምን እንዳወረድኩት በኋላ ታዩ። አሁን ካናቱ ላይ ቆረጥኩትን ነገር ለቺን ልክ የህርት የልብ ቅርጽ አውጥቼ ከለዋ ላይ በኋላ ዴኮር ማደርግባት ናት። አሁን እንዴት እንደማወጣት አይዋት። ኩኪ ከተር ስለሌለኝ በእጄ ነው የሰራሁት። ሞዲፋይድ ያደርኳት እንደዚህ ቆረጥኳት። ከተር ካላችሁ በከተር መቁረጥ ይቻላል። ይሄ ህርት ሼፕ ያለው ነገር ካለ እንደዛ መቁረጥ ይቻላል። አሁን ይሄንን ወደ ጎን አደረግና አሁን የተረፈውን ፍርፍር አደርገዋለሁ። የተራረፈውን ከዚህ ካናቱ ላይ ከዛኛውን ጋር ያነሳሁትን ካናት እንትን ያደርኩትን ፍርፍሬ በዚህ በእቃ ውስጥ አደረግና ወደ ጎን አደርገዋለሁ። በኋላ የምንሰራበትን እናየዋለን። ይሄን ፍርፍሬ ያደረኩትን ወደ ጎን አስቀምጠዋለሁ። አሁን ልክ እንደዚህ የተፈረፈረ ነው። አሁን ይሄንን ወደ ጎን አስቀምጥና አሁን አሴምብል ማድረግ ጀምራለሁ። አሁን የግማሹን ኬክ እዚህ ላይ አስቀምጣለሁ። እዚህ ላይ ካስቀመጥኩ በኋላ እዛ ያዘጋጀሁትን ክሬም ቺዝ እና ዊፕድ ክሬም አንድ ላይ አመጣለሁ። አሁን እሱን ለመሃል እንዲሆን እንዲያቀብቼ እንዲያስቀምጥና ከዛ በኋላ ያን ግማሹን በላዩ ላይ ደርባለሁ ማለት ነው። እና የሚሆነውን ይሁት ይሄኛው አናቱ ላይ አስቀምጥኩኝ። አሁን ሳንድዊች ሆኖ ማለት ነው። አሁን የሚቀጥለው ስቴፕ አናቱን ዙሪያውን መቀባት ማለት ነው። ይሄ ምንም ችሎታ የማይጠይቅ ዝም ብሎ መለቅለቅ ነው፣ እንደ ሲሚንቶ በቃ ምንም እንትን የለውም። እና ይሁት እንዴት እንደምቀባው። ይሄንን ቪዲዮ አልቆራረጠውም በደንብ እንድታዩት። እንደዚህ የሚሽከረከርም ነገር እንደኔ ከሌላችሁ ምንም ችግር የለውም። በሳህን ላይ ቀስ ብሎ ማሽከርከር ይቻላል። የግዴታ ተሽከርካሪ መኖር የለበትም። አሁን እንዲቀስያን ዙሪያውን እናዳርሰዋለን ማለት ነው። አሁን እንዲቀስያን ሼፕ እናወጣለታለን። በፈለግነው ነገር እንደዚህ ነገር ከሌላችሁ በፈለገው ነገር ሆኖ በቢላም ምናምን ይሰራል። አሁን እንደዚህ ሼፕ አወጣሁለት። አሁን ሼፕ ካወጣሁለት በኋላ የምሰራውን ታያላችሁ ሁሉንም። አሁን ያቺ የፈረፈርኳትን እንትን ከጎን መለጠፍ ጀምራለሁ። ለዴኮር ነው ያስቀረዋል። አሁን ያቺ ፍርፋሪዋን በጎን በኩል ከክሬሙ ላይ ለጥፈዋለሁ ማለት ነው። አሁን ያቺ የቆረጥኳትን ሀርት ልብ አናት ላይ ለጠፍኳት ማለት ነው። አሁን መልክ እያመጣት ነው። አሁን ከዚህ ቀጥዬ ደግሞ በስትሮበሪ ዴኮር አደርገዋለሁ። እዩት እንዴት እንደሆነ በስትሮበሪ ይሄን ይመስላል። አያችሁት? ቆንጆ እየሆነ መጣ። አሁን ወደ መጨረሻው ነው። ይሄን ይመስላል። አይ ሆፕ ዩ ላይክ ኢት። እና እንደዚህ ነው እንግዲህ ሃፒ ቫለንታይን
እንግዲህ ይህን ከወደዳችሁት ሰብስክራይብ ማድረግ አትርሱ። ለኮሜንቱም ለሁሉም አመሰግናለሁ። እግዚአብሔር ይስጥልኝ።